ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ አንድ ነገር ልነግራችሁ ፈልጋለሁ። የተሰማኝ ነገር ነው። የተሰማችሁ እናንተ መጻፍ ትችላላችሁ። እኔው ይህ ኪኖ የሚባለው ሀገራችን ከገባ ወዲህ ሰንብተዋል። ወጣት ሁሉም ትምህርት መማር ትቶ እዛ ቤት መዋል ጀምረዋል። ከቤት ዩኒፎርም ለብሶ ይወጣና መጥቶ እዚህ ቤት ገብቶ ቁጭ ይላል። ቤተሰቦቹም ልጁ ይማራሉ ብሎ ምንም ክትትል አያደርጉትም። እኔው ይህ ደግሞ ዋነኛው ምስክርነት የዘንድሮ 12ኛ ውጤት ማየት ትችላላችሁ። እድሜ 18 በታች የሆነው መግባት አይቻለ ይበል እንጂ ውስጥ ያለው 6-7 ዓመት ብቻ ነው። እነሆ ብዙ ቦታ ላይ ተካፍቷል። መንግስትም ባላወቅ ዝም ብሏል። እስከ መቼ ይሁን እንደዚህ ቁማር ቤት ተቀምጦ ወጣት በቁማር የሚበላው? ይሁን እንጂ ማንም ትኩረት ተሰጠው የለም። ግን እባብ ከእባብም የባሰ ወጣቱን እየፈጀና ወጣት ሁሉ ደንዞ እንዲቀርም ያደርግ ቁማር ነው። ምን አስበው እንደሆነ ባላቅም መንግስትም ችላ ብሏል። ወጣቱም ትምህርት ቤት ትቶ እዛ ማዋል ጀምረዋል። እነሆ የኢትዮጵያ ሕዝብ ሆይ ይሄ ቁማር ለግድ ማቆም አለበት፣ ከኢትዮጵያ መጥፋት አለበት። በአንድ ድምፅ እናንተም ይህን ቁማር ከዚህ ኢትዮጵያ እንዲወገድ ካላደረጋችሁ ነገም የእናንተ ልጆችም የእኔ ልጆችም የሌላ ሰዎች ልጆችም እዚህ ቤት ማዋላቸው ማይቀር ነው። ለምን? ብር ነው እና ብር የሰይጣን መንገድ ብቻ ነው የሚያሳየው። ትምህርት አይታየም። ነገርየው እንዲህ ነው። አንዴ ትሰጣለች እና ከዛ ያለውን ሁሉን ጠራርጋ ትወስዳለች። ልክ አዲስ ሰው ስመጣ በማንኪያ ትሰጥና ጠራርጋ በአካፋ ያለውን ትወስዳለች። ይሄ የተለመደ ነው። እኔም ቀምሼበታለሁ እና እባካችሁ ለሚመለከተው ሁሉም ሼር አድርጉ። ይሄ ቁማር ከኢትዮጵያ ማጥፋት አለበት ባይ ነኝ። እንደው ብዙ የደረሰኝ ጥቁማ እንዳለኝ ከሆነ ብዙ የሰማሁት ነገር በዚህ ዙሪያ ያለውን ሙሉ አቶ ራሱን ያጠፋ ሰው እንዳለ ሰምተናል። አንደኛው ደግሞ የቤተሰቡን ሙሉ ያለውን ተበልቶ ራሱን እንዳጠፋም ሰምተናል። ኢትዮጵያ ሕዝብ ሆይ ይህንን ስማ እላለሁ። ድምጻችሁ ይሰማ፣ ድምጼ የሚሰማ እላለሁ። እኛ እንግዲህ ከመጫው ውጭ ምን አማራጭ አለ? ማፍትና የሰው ጩኸት ለሚሰሙና ለሚያሰሙ ሰዎች ይድረስ እንላለን። በያ ወራና ነበርኩኝ። ሰላም ሁኑልኝ።